ሰላም ውድ የአበሻ ቤተሰብ ቻናል ተከታታዮቻችን፣ ከመጋቢት 12 እስከ ሚያዝያ 12 ድረስ የተወለዱ ሰዎች ምን አይነት ባህሪ፣ የቤተሰብ ሁኔታ እንዲሁም ደግሞ ገንዘብና ስራን በተመለከተ ባህሪያቸውን እንመለከታለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ሌሎች ቪዲዮዎችን የሚከታተሉ አብራችሁን ቆዩ። ከመጋቢት 12 እስከ ሚያዝያ 12 የተወለዱ ሰዎች ኤሪስ ወይም ደግሞ ሐመል እሳት በመባል ይታወቃሉ። በዚህ ኮከብ የተወለዱ ሰዎች ሁልጊዜም እንደ ጀማሪ ተደርገው ሲወሰዱ በጣም ፈጣኖችና ደግሞ ውድድር የሚታይባቸው አይነት ሰዎች ናቸው። ኤሪሶች ለግልና ለሰዎች ስለ ዓለም ጉዳይ ላይ መልስ ለመስጠት ያተኩራሉ። እንዲሁም እርምጃ መውሰድ ባህሪያቸው ውስጥ ያለ ነገር ነው። ኤሪሶች ጥንካሬ ጀግኖች ናቸው። ሌሎች የሚፈሩትን ነገር ለነሱ እንደ ጀግንነት ማሳያ አድርገው ይቆጥሩታል። ኤሪሶች በውስጣቸው ያለው እሳት ተረጋግተው እንዲቀመጡ አያደርጋቸውም። ኃይለኛ ናቸው። ሌላው የኤሪሶች ጥንካሬ ቀዳሚ የሆነ መንፈስ ስላላቸው እቅዶቻቸውን ሁሉ እንደሚያሳኩት ያምናሉ። ኤሪስ የተፈጥሮ ተሰጥኦ ስላላቸው ትዕዛዝን አይጠባበቁም። ስራቸውን ራሳቸው አውቀው ይሰሩታል። ኤሪሶች ራሳቸውን የቻሉ ናቸው። ነፃነትን ያስጠብቃሉ። ያለ ምክንያት ምንም ነገር አያደርጉም። ይህም እንደ ቋሚ ጥንካሬያቸው ተደርጎ ይወሰድላቸዋል። የኤሪስ ድክመቶች፣ ኤሪሶች የሚሰሩትን ስራ ሁሉ ትዕግስት የላቸው። ሲበዛ ተለዋዋጭ በሆነውና ኃይልን በሚጠይቁ ጉዳዮች ላይ ስራ ቢሰሩም እንኳን ኤሪሶች ሲበዛ ትዕግስት አልባ ሰዎች ናቸው። በሁሉም ነገር ከሌሎች የተሻለን ነን ብለው ስለሚያስቡ አንዳንዴም ለውድቀታቸው ዋነኛ ምክንያት ይሆናል። ኤሪሶች በጣም ቁጡ በመሆናቸው ለትንሹም ነገር መታገስ የማይችሉ አይነት ሰዎች ናቸው። በኤሪስ የተወለዱ ሰዎች አሪፍ አሪፍ ልብሶችን መልበስ፣ መሪ መሆን፣ የሰውነት ጉልበትን የሚታይባቸውንና ስፖርት የመሳሰሉት ነገሮች ሲያስደስቷቸው፣ አርፎ መቀመጥ፣ ተሰጥኦ የማይጠይቁ ስራዎችን መስራትና ማርፈድን ደግሞ አይወዱም። ኤሪሶች ለፍቅር ክፍት እና ሌላውንም ወደ ፍቅር የሚገፋፉ አይነት ሰዎች ናቸው። ፍቅር ከያዛቸው ለህይወት ዘመን ነው። ኤሪሶች በፍቅር ከወደቁ ለሚያፈቅሩት ሰው በቀጥታ የመንገድ ችሎታ አላቸው። የኤሪስ ፍቅር ውስጥ ገደብ የሚባል ነገር የለም። ለጓደኝነትም ቅርብ ስለሆኑ ብዙ ጓደኞች የተከበቡ ናቸው። የተለያየ አይነት ማንነትን አክብረው ስለሚቀርቡ እና ቀጥታ በእውነተኝነት ስለሚቀርቡ ጥሩ ጓደኞች ናቸው። ኤሪሶች በወጣትነት እድሜያቸው ከቤት ይወጣሉ። ከቤተሰብ ቢርቁም ግን ልባቸው ቤተሰብ ጋር እንዳለ ነው። ለኤሪስ የስራ ቦታቸው ለነሱ የሚፈልጉት ቦታ ሲሆን ስራቸውና ተሰጧቸውን የሚያሳድጉበት መንገድ ነው። ኤሪሶች በተፈጥሮ መሪ ሆነው ስለተፈጠሩና ነገሮችን በፍጥነት ስለሚረዱ እና ውሳኔን የመስጠት ጉዳያቸው በጣም ፈጣን ስለሆነ ትዕዛዝን ከመቀበል ይልቅ ትዕዛዝን መስጠት ላይ የተሻለና ውጤታማ ይሆናሉ። ለኤሪስም ምቹ ናቸው ተብለው ከሚታሰቡት ስራዎች መካከል የስፖርት ውድድሮች ላይ መሳተፍ፣ ኃላፊ መሆን፣ ፖሊስ፣ ወታደርነት፣ እነዚህን የመሳሰሉት ስራዎች ላይ ቢሆኑ ውጤታማ ናቸው ተብሎ ይታሰባል። በገንዘብ ላይ ኤሪሶች የዛሬን እንኑር ብለው ስለሚያስቡ ገንዘብ ማስቀመጥ ላይ ይቸገራሉ። አስቸጋሪ ጊዜያቸውን ግን ብር በመቆጠብ ያሳልፋሉ። ውድ የአበሻ ቤተሰብ ቻናል ተከታታዮቻችን፣ የእርስዎን ሀሳብ ኮሜንት ቦክስ ላይ ያሳውቁን። የሌሎች ኮከብ ቪዲዮዎችን ይከታተሉ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ነው።